زكاة ايوج ببنيم يالسو كافر اندم يهون تنقاقرنال زكاة اندم يوج بيامنا على كفل ميالسو تقردو مكفل اندال لبتم انجدي قدم سيل يتكسنات شو آياوچنا حديثوچ يارقا قطعلو يقارا قنزب يالاچو سووچ زكاة چون اندت يكفلو يقارا قنزب مالت ورطا چون السباسبو آند لايلة من قد تسمامتو من قد سووچ የገንዘባቸው መጠኑ ዝቅ ይበል ከፍ ይበል እንደ የገንዘባቸው ይደርሳቸዋል እንጂ አንድ ላይ እንዳንድ ገንዘብ ታስቦ ዘካ ማውጣት አለበት እንበልና አንድ ሰው 100 ሺ ቢያመጣ ሌላኛው 50 ሺ ቢያመጣና አብረው ቢነግዱ እየነገዱ ያለ አመት ከደረሰ ዘካ ይወጅብባቸዋል ሸቀጡም ታስቦ ትርፉም ታስቦ ሸቀጡ በተገዛበት ትርፉም ታስቦ ተቀማጭ ገንዘብም ካለ ታስቦ አጠቃላይ የባለ 50ው የ50ውን የባለ 100 የ100ውን ዘካ ያወጣል እንጂ ስለ ተቀላቀለ ዘካ አይቀንስላቸውም አይቀርላቸውም ማለት ነው። የተነጣጠለ የነበረ ገንዘብ ደግሞ ከዘካ ለማምለጥ ብሎ ማሰባሰብም እንደዚሁ ወንጀል ነው። ለምሳሌ ዘካ የሚወጅበው በሰማንያ 85 ግራም ወርቅ ነው ካልን ወይም ይሄ ሊገዛ በሚችል በጋራ 85 ግራም ወርቅ ለምሳሌ እንበልና ዋጋው 300 ብር ነው ብንል ያንዱ ግራም ማለት ነው በዘንድሮው 25500 ብር አካባቢ ዘካ ወጅቦብሃል ዘካ ይወጅብታል ለኔ ያክል ያለው ሰው ቢባል ያንዱ 20 ሆኖ ያንዱ 15 ነው ከተባለ 15ቱ እና 20ው ባንድ ተደምሮ ነው ዘካ የሚወጣለት እንጂ የኔ ብቻውን 25 ስላልሞላ አይወጅብብኝም ማለት አይችልም። አብረው እስከሰሩ ድረስ እንደገና ደግሞ 40 ፍየል ላይ አንድ ፍየል ነው ዘካ የሚወጅበው 80ም ላይ አንድ ነው የሚወጅበው ሁለት ሰዎች በተናጠል 40 40 ነበራቸው ከዘካ ለማምለጥ ሲሉ አንድ ላይ 80 ከሆነ አንድ ነውና የሚወጅበው እናቀላቅል ቢሉ ሁለት ፍየል ይወጅብባቸዋል እንጂ አይቀርላቸው ለራሳቸው ለመጠበቅና ለማርባት እንዲመቻቸው አቀላቅለው ከሆነ ግን እንዳንድ ገንዘብ ታይቶ አንድ ዘካ ይወጣለታል ማለት ነው። ዘካ የሚወጅብበት ገንዘብ ምን አይነት ገንዘብ ነው ከተባለ አይኩነ መምሉከን ሊሙዓየንን ሚልከን ታመን ያንድ ግለሰብ ሚልክ መሆን አለበት ንብረት መሆን አለበት ማለት ነው። እንደገና ደግሞ ገንዘቡ የሚለማ መሆን አለበት ቋሚ ንብረት ላይ ዘካ የለም። ለምሳሌ ቤት ቢኖረው የሚንቀሳቀስባት መኪና ብትኖረው ፋብሪካ ቢኖረው የፋብሪካውን ዕቃ የሚያመላልሱ መኪኖች ቢኖሩት ፈረስ ቢኖረው ፈረሷ የሚንቀሳቀስባት ከሆነች ይሄ ሁሉ ዘካ ይወጅብበት። ለርባታ ያዘጋጀው ከብት ካለው ይወጅብበታል ለሽያጭ ያዘጋጃቸው መኪኖች ካሉ መኪኖች ዋጋቸው ተተምኖ ይወጅባል። ታዳጊ ገንዘብ ማለት የሚሸጥ የሚለወጥ ማለት ነው። የሚሸጥ የሚለወጥ ገንዘብ ካልሆነ ዘካ እንደሌለበት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ገልጸዋል ليس على المسلم في فرسه ولا عبده صدقة عند مسلم በባሪያውና በፈረሱ ዘካ የለበትም አሉ። ፈረሱ መንቀሳቀሻ መሰረታዊ ፍላጎቱ ናትና የቤት መኪናም ከዚህ ጋር የሚታይ ነገር ይሆናል ማለት ነው። ከዚህ ጋር ተያይዞ መነሳት ያለበት ነገር ብዙ ጊዜ የሚጠየቅ ጥያቄ አለ። እዳ ያለበት ሰው ወይም ሰው ላይ ገንዘብ ያለው ሰው እንዴት ነው ዘካ የሚያወጣው? እዳ ያለበት ሰው የሚንቀሳቀስ ገንዘብ ካለው ዘካ ማውጣቱ አይቀርለትም እዳ ስላለበት። በርግጥ ዑለማዎች መካከል ኺላፍ አለ። قول الجمهور ادا ያለበት ሰውም ቢሆን የሚያንቀሳቅሰው ንብረት በብድር ያመጣው እንኳን ቢሆን ዘካ ይከፍላል እስከሚከፍል ድረስ እንደራሱ ገንዘብ ስለሚታይ ማለት ለሰው ያበደረ ከሆነ ለሁለት ይከፈላል። አንድ ዛሬ ቢጠይቅ ሊያገኘው የሚችለው ገንዘብ ሌላው የማገኘት ተስፋው የመነመነ ወይም የሚቆይ ነው የሚሆን። ዛሬ ቢጠይቅ የሚያገኘው ከሆነ ሀብታም ዘንድ ያለ ገንዘብ ሆኖ ዛሬ ያልጠፋ ሆኖ ለምሳሌ እንበልና በእጁ እንዳለ ገንዘብ ተደርጎ ዘካ ይወጅብበታል።
وي كتبدر وحالا يكاد ويم يتفابت يتف يدهي ويدمو زاري نغي يالم ياتشقرو كهونا زي لا علماء وش اختلاف يالات شو بيهونم أبزهن ياوش اجو سيقبا يان دامت زكاة ياوت آيلاك غير مبيل أداء نوم ملوت هاي دلم اجو سيقبا يهولنم آمت ياوت آدمو يا امام الشافعي مذهب نو يهني مسلال مالنا اراتنيا وزكاه شرط عامت يزورو مهون اللبت غنزبون كاغنينا نصاب كمولا بوحالا عامت مملات اللبت عامت سايمولا بسدس ورو بسبات ورو يهون قد ايقات موت كاتفو زكاه اللبت كزكا لما ملت بلو بقوامي نبرت لايك هذا الرقو اندال تفانو ميكوترو زكاه وجب بطل ይሄ እንግዲህ የንግድን ዘካ በተመለከተ ነው ማአድናትና የአዝመራ ዘካሳ ለምሳሌ አንድ ሰው ከመሬት ማአድን ቢያወጣ ወይ ደግሞ አዝመራ ቢያዘምርሳ ወዳው እንዳመረተ ነው የሚያወጣው ወአቱ ሐቀሁ የውመ ሐሳዲሂ ብሏል የተመረተለት ዘካው ይሰጥ ብሎ አዟልና አመት እንኳን ባይዞር አንድ ቦታ ላይ አንድ አዝመራ አንድ እርሻ ቦታ ሁለት ጊዜ ሚመረት ቢሆን ሁለት ጊዜ ዘካ ማውጣት ይኖርበታል ማለት ነው መጠኑ ምን ያህል ነው የሚለውን ወደፊት እንመጣበታለን ኒሳብ የሚለው ለእያንዳንዱ የዘካ አይነት የተለያየ ኒሳብ ነው ያለው ዘካ የሚወጅባቸው የሀብት አይነቶች ምን ምን ናቸው ከተባለ ብርና ወርቅ ዘካ ይወጅባቸዋል ብርና ወርቅን ተክተው እያገለገሉ ያሉ ገንዘቦችን ዘካ ይወጅባቸዋል ለምሳሌ የወረቀቱ ብር دولار دينار درهم ريال نا يتلايو اگر يورقت مگبيا يا گنزبوچنا سندوچم زكاي وجب باچوال لمن برنا ورقن تكتو مگبيا يا هونوالنا مالن ليلو ماننياوم لشياچ يقرب شقت زكاي وجب بتال عروض التجاره يبالال ليلو انسسات ناچو زكام يوجب باچو انسساتوچ فيلوچنا بگوچ ከብቶችና ግመሎች ናቸው እነኚህ ሶስቱ ዘካ ይወጅባቸዋል ሌላው ደግሞ እህሎች የህል አይነቶች በቀለብነት የሚያገለግሉና ተቀምጠው ብዙ ሊቆዩ የሚችሉ የህል አይነቶች በሙሉ ዘካ ይወጅባቸዋል እንደገና ፍራፍሬዎች እንደ ተምርና እንደ ወይን አይነት ፍራፍሬዎች ዘካ አለባቸው ማለት ነው እነኚህ ሁሉ ዘካ እንዳለባቸው ቅድም የተቀሰነው አያ ይገልጻል والذين يكنزون الذهب والفضة ولا ينفقونها في سبيل الله ملؤنا ሌሎችም አያዎች ማለት ነው ዘካ የሚወጅብበት የወርቅና የብር አይነት የቱ ነው በገንዘብ መልክ የተሰራ ሳንቲም ብር ሆኖ የተሰራ ነው በጌጣጌጥ ያለው ነው የትኛው ነው ቢባል ሁሉም ይወጅብበታል ግን ዝርዝር ሁኔታ አለው ዝርዝሩን መጣበታለን የወርቅ ዘካ متقدموች እንዳሉት በ20 ሚስቃል ነው ሚስቃል ወይም ዲናር የሚባለው በዘመኑ ግራም ስናዞረው አንድ ሚስቃል أرات جرام كروبنا أرات جرام كروب بحايا سمانيا أمست جرام يهونا سلزي سمانيا أمست جرام وركي اللونا كزابلا يالسو زكا يوجب بطل زاري ورك انتكتو مياغل قلو بروچ ريالوچنا دولاروچم بزيهو يتمنا اللو مالت سمانيا أمست جرام وركنا كزابلا يمكزات مچل جنزب يالسو ዘካ ይወጅብበታል ማለት ነው እዚህ ላይ ዲርሃም የሚባል ነገር አለ የብር ገንዘብ ነው የማርትሬዛ ብር ገንዘብ ማለት ነው እሱ ዛሬ አገልግሎት ላይ የለም በሱ ከመተመን በወርቅ መተመን ይሻላል የሚለውን የዓለም ዑለማዎች ይያሉ ነው ያሉት ዛሬ ስለዚህ ወርቅ ነው ምን ይዘው ወርቅ ላይ ደግሞ ደረጃው ይለያያል 21 18 14 እየተባሉ ምድባላቸው የትኛው ይመረጥ ሲባል መካከለኛው 18 ካራንት የሚባለው ነው መመረጥ ያለበት የሚለው ነው ዛሬ በአለም ያሉ ዑለማዎች ያሰመሩበት ያሉት ስለዚህ 18ቱን ጉዳውን ይበልጥ ለማቅለል ያህል የብሔራዊ ባንኮች በሚያወጡት ዋጋ መውሰዱ ደግሞ የተሻለ ነው እንላለን ለምሳሌ በቅርብ ጊዜ ነበር ተመን ያየሁት ይሄ ቋሚ አይደለም በየአመቱ በየጊዜው ወርቁ ዋጋ ከፍ ዝቅ ሲል የሚለዋወጥ ነገር ነው ስለዚህ በየአመቱ ዋጋው ማየት ያስፈልጋል በቅርብ ጊዜ ያየሁት የአንድ ግራም ወርቅ 18
ካራንት ግራም ወርቅ ዋጋ 299 ብር ነው ብሎ አስቀምጧል። ስለዚህ 299ን በ85 እናባዛለን። የ20 ማን ነው የ85ቱ ግራም ዋጋ ዘካ ደርሷል ማለት ነው። ጌጦችሳ ምን ይሆኑ? ብዙ ጊዜ የሚነሳ ጥያቄ ነው። ያንገት ጌጦች፣ እጅ ጌጦች፣ ሀብሎች ምናምኖች አሉ ሴቶች በብዛት የሚጠቀሟቸው ዘካ ይወጅብባቸዋል ወይ ቢባል፣ በመሰረቱ ለጌጥ የሚያገለግል ገንዘብ ወይም ለጌጥ የሚያገለግል ወርቅ ዘካ አይወጅብበትም ነው። አይወጅብበትም የሚለውን እናሰምርበትና እዚህ ላይ አንድ ግን መጠቆም ያለበት ሌላ ነገር አለ። ለጌጥ ሳይሆን ለገንዘብ ማስቀመጫ የሚጠቀሙ ወገኖች ይኖራሉ። ገንዘባቸው በብር ከተቀመጠ ይጠፋል ብለው ስለሚገዙ በርካታ ወርቅ ስለሚሰጉ በርካታ ወርቆችን ገዝተው ያስቀምጣሉ። ያ የወርቅ ማከማቻ ወይም የገንዘብ ማከማቻ ዘዴ ነው የሆነው። ስለዚህ ዘካ ይወጅብበታል በዚህ መልኩ ከሆነ ማለት ነው። ለሁለት ከፍለ መመልከቱ ይግድላል። ከዚህ ውጭ ያሉ እንቆዎች፣ ሉሎች፣ የተለያዩ ጌጣጌጦች ዘካ የለባቸውም። በጥቅሉ عروض التجاره ወይም ሸቀጦች ዘካቸው እንዴት ነው? ዘካቸው በብር ይተመናል። ራሳቸው ዘካ ይወጣሉ የሚሉ አስተያየቶች አሉ ያንዳንዱ ዑለማዎች። አይደለም በብር ተተምነው ሲያበቁ የብር ዘካ ነው የሚወጣላቸው። በርካታ ሸቀጥ ቢኖረው ሰውየው ሸቀጡን አንስቶን ካዘካ ነው ብሎ መስጠት አይገደድም። ሸቀጡ በተገዛበት ዋጋ ይተመናል። ወደ ብር ተቀየረ ካለ ደግሞ በብር ይታይና በአጠቃላይ ምን ያህል ገንዘብ እንዳለው አስቦ ዘካ ያወጣል ማለት ነው። ንግድ ዘካ መኖሩን የሚያመለክተው የቁርአን አያ እንዲህ የሚለው ነው። ያ አዩሃ الذين آمنوا انفقوا من طيبات ما كسبتم ሰርታችሁ ከምታገኙአቸው መልካም ነገሮች መካከል صدقوا ومما اخرجنا لكم من الارض ከመሬትም ካወጣንላችሁ አለ። ከመሬት ካወጣንላችሁ የሚለው የርሻን ምርት ሲናገር مما كسبتم የሚለው ደግሞ ንግድን ነው የሚያሳየው ይላሉ ዑለማዎች ማለት ነው። ወደ እንስሳቶች ዘካ ስንሸጋገር የእንስሳቶች ዘካ በርግጥ በዚህ በከተማ ላይ መለከተን ይችላል። ሆኖም ይሄ ትምህርት ምናልባት በከተማ ላሉ ሰዎች ብቻ ሳይሆን የትም ቦታ ሊደርስ የሚችል ከመሆኑ አኳያ እነሱንም ማንሳታችን የግድ ነው። ዘካ የሚወጣባቸው የእንስሳ አይነቶች ግመሎች፣ ፍየሎች፣ በጎችና የቀንድ ከብቶች ናቸው ብለናል። ነብዩ ሰለላሁ ዐለይሂ ወሰለም ስለ ዘካ ሲያብራሩ ለአቡበክር በነገሩት መሰረት አቡበክር ደግሞ ለአነስ ኢብኑ ማሊክ ጽፎ ሰጥቷል። هذه فريضة الصدقة التي فرض رسول الله صلى الله عليه وسلم على المسلمين يا الله ملكتنيا بمسلموش لا يدنققواتشو يزكا قدتاوش النزيناتشو بلو قلتو اسك هيا عرات قمل درس باللو بي أمستو قمل عند فيالي ستال أمست قمل ياللو عند فيال عصر ياللو هلت عصر أمست ياللو صوست هيا ياللو عرات ستال اسك هيا عرات درس بزيهو يتناك قال مالن ግመሎቹ 25 ከደረሱ ከግመል መሐከል ቢንቱ መኻድ ምትባል ትሰጣለች። ከ25 እስከ 35 ድረስ ያቺው ቢንቱ መኻድ ናት ምትሰጣው። ከ36 እስከ 45 ደግሞ ቢንቱ ለቡን ትባላለች፣ ጡት የነጠፈች ማለት ነው። ከ46 እስከ 60 ሒቃ ትባላለች፣ ጊደር ማለት ነው። ኮርማ ሊወጣባት የቀረበች ሴት ግመል። ከ60 እስከ 75 ደግሞ ጥርሷን የሸረፈች ግመል ትሰጣለች። ከ60 ከ76 እስከ 90 ሁለት ቢንቱ ለቡን ይሰጣል። ከ91 እስከ 120 ድረስ ደግሞ ሁለት ጊደር ሒቀታን ይላል። ከዚህ ከጨመረ ከ120 ከጨመረ
بي أرباو بنت لبون بي أمساو حقة ويب قدر يستطال مالا إزي ما هكا ليالو تسا كأربا إسكا همسا يالو أربا زتن يدرس يالو من دنو بنت لبون أربا ولا ياوت أنا همسا درس يالو من مزكا أي ملكته مالتنو يهنجري يا جمل يا زكا أستطاط يفيلو يكب يكند كبتوچ يزكا اسطات دمو 30 كبت يالو اسك 39 درس بالو اناتون تكتلو يميوطا طجا نو ميسطو وندم ليون يخلال سيتم ليون يخلال ك 40 اسك 59 دمو موسين ميبال كف يال ادمي لا يال يسطال انغري اندزي هو يقتلال معناتنو بمكاكل يالو تشرافاوچ زكا اي ملكتاچو يفيل زكا بالقران ما انه بحديثنا باجماع زكاه اندالبت ترغاغطوال 40 فيل لاي 1 فيل ياوطال اسك 120 درس ياو 1 فيل نا ك 120 اسك 200 درس 2 فيل نا كذا بحالا بي 100 1 فيل ياوطال 500 يالو 5 600 يالو 6 فيل ياوطا يهدال معناته نو ينسساتوچ زكاه بزي ملكو ይጠናቀቃል ባይሆን እንግዲህ ለዘካ የሚሰጡት እንሰሳሶች ከሁለት ነገር መጽዳት አለባቸው አንደኛ ከማንኛውም ነውር የጸዱ መሆን አለባቸው አካሏ እግሯ የተሰበረ ቀንዷ የተሰበረ አይኗ የታወረ ወይም በሽተኛ የሆነች የከሳች አይሰጥም ሰውዩ ምናልባት እንሰሳቶቹ በሙሉ የከሱ እንሰሳቶቹ በሙሉ የተሰበሩ ከሆኑ ብቻ ነው ከሌለው ነገር ገስቶ መተስ ለማይጠበቅበት ማለት ነው ሁለተኛው ደግሞ ውድ ገንዘቡን መቀበል የለብንም ዘካ ተቀባዩ ክፍል ለምሳሌ በሕኩማት በመንግስት ደረጃ ዘካ የሚሰበሰብ ከሆነ ውድ ሆነው መቀበል የለብንም ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ኢብኑ ጀበልን ወደ የመን ሲልኩት ወኢያከ ወከራኢመ አምዋሊሂም አደራ ተጠንቀቅምልህ እንቆ ብለው ውድ አድርገው የሚመለከቷቸውን ገንዘቦች በዘካ ስም አትቀበል አትቀበል ዱዓ ያደርጉብሃል واتق دعوة المظلوم فإنه ليس بينها وبين الله حجاب يتبدل سو دعاءت انكك الله الناس ما هكل قردوش سلاليلال زكالا انجدي يارجو يكسو يتعممو ايهونم تبلوال ينسسات زكا ايهن ليلاو انسسات زكا ماوطات ميوجب ببت هلت مسفرتو تشالو عندنياو تسمارتو كدور بميمقبو تسار يمنورو كهونو بيتشان የከብት እርባታ ብለው እቤት ውስጥ እየቀለቡ የሚኖሩ ከብት አርቢዎች ዘካ የለባቸው ምናልባት ከሚገኘው እልባት ወተት የወተት ውጤት የስጋ ውጤት ላይ የሚያገኙት ገንዘብ ተጠራቅሞ ከሆነ ከገንዘቡ ላይ ዘካ ይወጅባቸዋል ያ የገንዘብ ዘካ ነው በእንስሳቶቹ ላይ ግን አይወጅባቸው ወጪ ካለባቸው ማለት ነው ጧት ተሰማርቶ ማታ ስጋ ጉጡ ብለው ወደ ቤት ተመልሰው የሚኖሩ ከሆነ ብቻ ነው ዘካ የሚወጅባቸው አንዱ ሸርጥ ይሄ ነው ሌላኛው ደግሞ ለስራ የተፈለጉ መሆን የለባቸውም ለምሳሌ የእርሻ በሬ የመጓጓዣ ፈረስ ወይ ደግሞ የነጋዴ ፈረስ ሆኖ ጓዝ ካንዳ አካባቢ ወደ አካባቢ ሸቀጥ የሚያጓጉዙ ከሆኑ እነኚህ ለስራ የተዘጋጁ ናቸውና ዘካ የለባቸውም ማለት ነው በመሰረቱ ፈረስ ላይ ዘካ የለም ግን እንደ ሸቀጥም ተብሎ አይታሰቡም ማለት ነው ከዚህ ቀጥሎ የአዝመራና የፍራፍሬ ዘካዎችን አጠራጠር ባለመልኩ እንመለከታለን የአዝመራዎች ዘካ ሁሉም አዝመራ ላይ ዘካ ይወጅባል እንደ እህል እንደ ቀለብ የሚያገለግል ከሆነ ወዳው ወዳው የሚጠፋ ከሆነ እንደ ጎመን እንደዚህ እንደ አትክልት አይነቶች ዘካ የለበት በጎተራ ተቀምጦ ተከማችቶ አገልግሎት የሚሰጥ በቀለብነት የሚጠቀሙት ከሆነ ነው ለምሳሌ ተምር ዘካ አለበት ወይን ዘካ አለበት ፍራፍሬዎች ስንዴ ገብስ ማሽላ እህሎች እንግዲህ በአጠቃላይ ዘካ አለባቸው አመት መዞርም ሸርጥ አይደለም ወዳው የተመረቱ ጊዜ ዘካ ይሰጣል ማለት ነው ምን ያህል ነው የሚሰጠው ከተባለ መጠኑ ማለት ነው አዝመራውን ውሃ ለማጠጣት ሰራተኛ የሚያስፈልገው አትክልቱን መኮትኮት የሚያስፈልገው ከሆነ ያንድ አስረኛ ግማሽ ነው የሚሰጠው አዝመራውን ለማጠጣት ልፋት የማያስፈልገውና በዝናብ የሚኖር ከሆነ አንድ አስረኛ ብቻ ነው ዘካ የሚሰጠው ማለት ነው
ከዚህ በኋላ ዘካ የሚሰጣቸውን ክፍሎች ተንትነን ፕሮግራማችንን እናጠናቀቃለን። ዘካ የሚሰጣቸው 8 ክፍሎች አሉ። እነኛ 8ቶቹም በቁርአን የተጠቀሱ ናቸው። سورة التوبة علي الله سبحانه وتعالى انديه لال إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم لال عندنا فقراء اوچ يمي بالوتنا جو فقراء اوچ مالت دها اوچ هونو يمي بك اچو نگر يما ياغنو ويم منم يلي اللاچو ምስኪኖች ማለት ደግሞ የተወሰነ ነገር ኖሯቸው በቂ ያልሆነ ማለት ወይም በተቃራኒው ተብሎም ተፈስሯል። እንግዲህ አንዱ ምንም የሌለው ነው፣ አንዱ ደግሞ የተወሰነ ነገር ያለው ነው ማለት ነው። ሙአለፋ የሚባሉት ሳሙ አለፋ ማለት ልቡ ወደ እስላም ለመግባት ተንጠልጥሎ ያለ ካፊር ማለት ነው። እስላም ለመግባት ይፈልጋል ግን ኢኮኖሚ ጫናዎች አሉበት። ከሥራዬ ከተባረርኩ ማህበረሰብ ይቆጣው ይቸገራለሁ ብሎ የሚሰጋ ከሆነ አይዞህና ከዘካ ገንዘብ ላይ እንመድብልሃለን ተብሎ እስላም ለመግባት ማበረታቻ ነው ማለት ነው። አንዱ ይሄ ነው። ወይም ደግሞ ሙአለፋ ማለት ይሄ ከላይ የተነተንኩት ካፊር ሆኖ ለመስለም የፈለገ ነው የሚለው ኢማም ማሊክ መዝሐብ ነው። ኢማሙ ሻፊዒ ደግሞ ለካፊር በፍጹም አይሰጥም ይሰል ማለት ተብሎ እንኳን ቢከጀል ይላል። ሙአለፋ ማለት ምንድነው ታዲያ ሲባሉ ሰልሞ ተንጠልጥሎ ያለ ሰው ስላልተመቸው ወደ ኩፍር እንዳይመለስ ማበረታቻ ነው። መጀመሪያ ከሰለመ በኋላ ነው የሚሰጠው። ምክንያቱም አገር የማስለመድ ያህል ነው። ከሌላ ማህበረሰብ ውስጥ ወጥቶ ወደ እስላም ተቀላቅሏልና አይዞህ ማለት ያህል ነው ለዚህ ይሰጣል ይላል። ኢማሙ አህመድ ደግሞ አይደለም ሙአለፋ የሚለው ሁለቱንም ያካትታል ይላሉ። ምናልባትም ትክክለኛው ይሄ ነው የሚሆነው። ሊሰልም የፈለገውንም ሰው እንዲሰልም ማበረታቻ ነው። ሰልሞም ደግሞ የተቸገረውን ሰው ማጠናከሪያ ነው የሚሆነው። ለዚህ ሰው ዘካ ይሰጣዋል ማለት ነው። ፍሪቃብ ጫንቃን ነጻ ለማውጣት ከባርነት ቀንበር ለማላቀቅ የሚለው ሌላኛው ዘካ የሚሰጣቸው ክፍል ነው። 3 ናቸው እነሱ። አንደኛው ሙስሊም ሆኖ በካፊር እጅ ያለና ተማርኮ ባሪያ የሆነ እንዲለቀቅ ገንዘብ እንከፍላለን። ይሄ ከዘካ ብቻ ሳይሆን ከሌላ ገንዘባችንም ማስለቀቅ እንግዲህ ሙስሊሞች ላይ የሚጠበቅ ነገር ነው። ሌላኛው አንድ ሙስሊም ሆነ ባሪያ ከባርነት ለመላቀቅ ያ በባርነት ያዘው ሰው ገንዘብ ካልከፈልከኝ ገዝቼህ ነውና ገንዘብ ካልከፈልከኝ አለቅህም ካለው ከዘካ ላይ እንዲከፈልለት ተመድቧል። እስላም እንግዲህ ሰዎችን ከባርነት ለማላቀቅ ካለው ፍላጎት እና ትኩረት በመነሳት ማለት ነው። ሌላው ሙካተብ ይባላል። ሙካተብ ማለት ይሄን ያህል ባሪያ ይሄን ያህል ገንዘብ ከከፈልክ ለቀሃለሁ የተባለ ነው። ያኛው እኔ ልክፈልና ልቀቀኝ ብሎ ይጠይቃል። ኢዕታቅ አንተ ፈልገህ ወይም ደግሞ አንተ ነፃ ልታወጣው ፈልገህ ማለት ነው። አላኩል ሐል ባሪያን ከባርነት ለማላቀቅ የሚደረግ ክፍያ ነው። ሌላኛው ደግሞ እዳ ያለባቸው ሰዎች ናቸው። እዳ ያለበት ለሁለት ይከፈላል። አንደኛው ወይም ለሶስት ይከፈላል። አንደኛው ለራሱ ጉዳይ ብሎ ከሰው ገንዘብ ይበደርና ገንዘቡ እጁ ላይ ጠፍቶበት ለዛሬው መክፈል አይችልም። ያ ባለ እዳው ደግሞ ገንዘብ አንጣ ብሎ ያቸግረዋል። በእዳ ተይዣለሁና ከዘካ ገንዘብ ስጡኝ ብሎ ቢጠይቅ እዳውን መክፈል ይቻላል ማለት ነው። ሁለተኛው ደግሞ ሰውን ለማስታረቅ ብሎ እዳ ውስጥ የሚገባ ሰው አለ። ሁለት ሰዎች ይጣላሉ። እነኚህ ሁለት ሰዎች ወይም ሁለት ቡድኖችም እንበል የተጣሉበት ነገር እንዲረግብና ወደ እርቅ እንዲመጡ አንተ እገሌ ላይ ያለህን ሐቅ እኔ ዋስ ነኝ ታረቁ ብሎ ዋስትና ይገባል። ሀብታም እንኳን ቢሆን ይሄ ሰው ከእዳ ለመላቀቅና ሰውን ለማስታረቅ ስለሆነ እዳ ውስጥ የገባው ከዘካ ላይ ሊሰጠው ይገባል ይላሉ። ሀብታምም ቢሆን የሚሉት ሻፊዒና ሐንበልዮች ሲሆኑ ኢማሙ አቡ ሐኒፋ ድሃ ከሆነ ብቻ ነው እንጂ ድሃ ካልሆነ በዋስትናው ከራሱ ገንዘብ መክፈል አለበት ይላሉ። ሶስተኛው እዳ ያለበት የሞተ ሰው ነው። ሰርቶ ይከፍላል ላይባል፣ ሌላ ሰው ይከፍልለታል ላይባል፣ ሞተ ሰውየው አበዳሪው ገንዘቡ ባክኖበት መቅረት የለበትምና ከዘካ ገንዘብ ይከፈለው ይላል።
ሰባተኛው የኢስላምን ዳር ድንበር ለማስከበር ከኢስላም ላይ ጥቃትን ለመከላከል የሚታገሉ ሙጃሂዶች ናቸው። እነሱ አምስት አይነቶች ናቸው። አንደኛው ያው ከኩፋር ጋር ማዕረካ ላይ ያለ ነው። ሁለተኛው ዒልም በመማር ላይ ያሉ ሰዎችም በዚሁ ይታያሉ ይላሉ ፉቃሃዎች። ምክንያቱም እነኚህ ሰዎች በዘካ ገዘናቸው ዒልም እንዲማሩ ካላደረግናቸው ዒልም ይጠፋል። ሌላኛው ደግሞ መሳሪያ ካስፈለገ ለመሳሪያ ይሆናል። እንደገና ደግሞ ሀብት የሌለው አቅም የሌለው ሰው ከሙጃሂዶ ጋር ልሳተፍ ቢል ለሱ ስንቅና መጓጓዣ ይሆናል። ለማንኛውም የበጎ ስራ ተግባር ግን ዘካ አይሰጥም። አንዳንድ ስህተቶች ሲንጸባረቁ እናያለን። ዘካ ለሆስፒታል፣ ዘካ ለበጎ አድራጊ ድርጅቶች፣ ዘካ ለታመሙ ሰዎች፣ ዘካ ለዚህ እያሉ ፊ ሰቢልላህ የምትለዋን በሰፊው ለጥጠዋት ከሰለፎች መፍሁም ውጪ ሊያደርጉ የሚፈልጉበት ሁኔታ ይታያል። ይሄ ተገቢ አይደለም። ሆስፒታል መስራት አስፈላጊ ነው። መስራት ካለብን ግን ከራሳችን ገንዘብ አዋተን ተባብረን መስራት እንጂ ይሄ ለፉቀራ የተመደበ ለነገሌ ነገሌ ይስጥ ብሎ ይሰጥ ብሎ ሸሪዓው ስምንት ሰዎችን አስቀምጧልና ለዚህ ነገር መውጣት የለበትም። ምናልባት በጎ አድራጊ ድርጅቶቹ ሸርጡን ጠብቀው የሚሰጡ ከሆነ ችግር የለው። ማለት በጣም ለሚቸገር ሰው የሚሰጡ ከሆነ ማለት ነው። ለምሳሌ ድርቅ የመታቸው አካባቢዎች ላይ፣ ተወሰኑ ተፈጥሮ አደጋዎች የተፈጠሩበት አካባቢዎች ላይ የሚያከፋፍሉበት ሁኔታ ካለ ዘካ ብለው ለቢሮ ስራ ማስገጃ ለምናምን የማያደርጉት ከሆነ ማለት ነው በዚህ ሸርጥ ይፈቀዳል። ይሄ ግልጽ ሊሆን ይገባልና ነው ማነሳው። ስምንተኛው እና የመጨረሻው ዘካ ለመንገደኛ ወይም ለስደተኛ ኢብኑ ሰቢል ብሎ የሚገልጸው ነገር ነው። ኢብኑ ሰቢል ማለት አንድ ሰው ለጉዳዩ ከአካባቢው ይወጣና ስንቁን ይዟል። እንዳጋጣሚ ሆኖ ሊወሰድበት ይችላል። ሌባ ሊዘርፈው፣ ሽፍታ ሊቀማው ይችላል። ወይ ደግሞ እቆያለሁ ካለው በላይ ቆይቶ ሊያልቅበት ይችላል። በአገሩ ሀብታም እንኳ ቢሆን የመጓጓዣ ሊሰጠው ይገባል ብሎ ሸሪዓው አስቀምጧል። ከዚሁ ጋር በተያያዘ መልኩ እንግዲህ በስደት ወደ አንድ ሀገር የሚሄዱ ሰዎችም ይሄው ሕክም ይሰጣቸዋል። ሙሃጅሮች ወይም ላጂዎች የሚሏቸው ማለት ነው። ስለዚህ ዘካ ሊሰጣቸው ይገባል። እኔ አንድ ሙስሊም ሀገር ላይ ያየሁት መልካም ተሞክሮ በጣም ደስ የሚል ነገር አይቻለሁ። ዘካ ዲዋነ ዘካ የሚባል ተቋም አለ። የዘካ ተቋም ነው። ያ ተቋም ዘካን ይሰበስባል። ከዛ በኋላ ለነማን ይሰጥ ብሎ አጥንቶ ያከፋፍላል። መናኸሪያዎች፣ አውቶቡስ ተራዎች አካባቢ የዘካ ቢሮ አለ። እንዲህ አይነት ሀገር ለመሄድ ፈልጌ መጓጓዣ አጥቼ ነበር የሚል ካለና ይሉና ትኬት ቆርጠው ትኬቱን ሰጥተውት መኪና ላይ ያሳፍሩትና ምግብ የሚበላበትም ጭምር ይሰጡታል። ይሄ እንግዲህ ድንቅ ተሞክሮ ነው። በእስላም ውስጥ የተቀመጠውን መመሪያ ተግባራዊ ሲያደርጉ ማለት ነው። እውነተኛውና ውሸተኛውም ይለያል። በዚሁ ስንቅ ተሰርቆብኝ መጓጓዣ አጥቼ እያለ የሚናገረው ሁሉ ከልቡ ነው፣ ዝም ብሎ እየዋሸ ነው ማለትም በዚህ መለየት ራሱ በቀላሉ ይቻላል። አላ ኩሊ ሓል የዘካ ጠቀሜታው በጣም ሰፊና ጥልቅ ነው። ስለ ዘካ ለማስተማር ባጭሩ በጣም ትንተና ውስጥ ሳንገባ ያቀድኩት በዚህ መልኩ ተጠናቋል። በመጨረሻ ዘካ የወጀበባቸው ወንድሞች ሁሉ ዘካቸውን ችላ በማለት አላህ ፊት እንዳይዋረዱ መጠንቀቅ እንደሚገባቸው ሳላስገነዝብ አላልፍም። ዘካው መጠኑ ሰፊ አይደለም፣ ትንሽ ነገር ነው አላህ ግዴታ ያደረገው። ቫት እንኳ 15% ከፍላለህ፣ ዘካ ግን በመቶ 2.5 ነው ክፍል የተባልከው። ትንሽ ነገር ናት። ለዚህ ትንሽ ነገር ብለህ ወገኖችህንም ጎድተህ አኺራህንም አጥፍተህ እንዳትጎዳ አላህን ፍራ። أسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام عليكم ورحمة الله وبركاته. بكنيا كبابون هم جازل هاتشوتي كبابا بارك تلك الثانية يا مهان جزاتون كبس انتنا يوم لاتشوت ሁለተኛ እንኳን እንግዲህ በረመዳን ወር አደረሳችሁ። እኔ ያንደኝ አንድ ጥያቄ፣ ይህ ጥያቄ ማንኛውም ሰው ይቀበለውና ልገለገው የሚችለው ይህ ዘካ የሚባለው ቋንቋ
ደህንነትን የማጥፋትና ፍቅርን የማጥፋት ጉዳይ ከሆነ ሙስሊሞችን ብቻ ነው የሚመለከተው? ሌሎችን ሃይማኖት ተቋማት ይመለከታል? ሀብታሙ ሀብታም ነው የሚለው ቁርአኑ፣ ድሆችን ድሆች ነው የሚለው አለይ። ሙስሊም ብቻ ከሆነ ትክክል አይደለም። ሁሉም ይመለከታችታል ትክክል ነው እና ይህ በምን ተወሳለች ዘርኩላቸው። እኔ አንድ ሁለት ጥያቄዎች ናቸው እነሱ ናቸው። የመጀመሪያው ዘካ አሁን ይወጣ ከተባለ ሲወጣ አንድ ሰው የሚወጅበት ስንት ዓመት ከደረሰ በኋላ ነው? ይህንኑ ደግሞ አሁን አንዳንድ አካባቢዎች በብር ተምነው በብር ደረጃ የሚከፍሉ አካባቢዎች አሉ። ይሄ በብር ሲተመን በኢትዮጵያ ብር እስከ ስንት የሚሆንበት አጋጣሚ ያለ የሚለው የመጀመሪያ ጥያቄ ነው። ሰላም አለይኩም ወረህመቱላሂ ወበረካቱህ። ጥያቄ ለሸህ አህመድ ሐሚድ ነው። ሁለት ጥያቄዎች አሉ። በመጀመሪያ የዛሬ 4 ዓመት ወይም 5 ዓመት ዘካ ወጅቦበት ያልሰጠ ሰው አሁን እንዴት በማድረግ የሚችለው? ሁለተኛው ጥያቄ ዘካ ለቅርብ ዘመድ ለቤተሰብ መስጠት ይቻላል የሚለው ነው። አመሰግናለሁ። ብስሚላህ ረህማን ረሂም። አህካም ነክ ጥያቄዎችን አጠር አጠር ባለመልኩ ለመመለስ እሞክራለሁኝ። ዘካ የሚያወጣ ሰው እድሜው ስንት ሲሆን ነው የሚል ጥያቄ ተነስተዋል። ቅድም ትምህርቱም ላይ ለመግለጽ እንደሞከርኩት ዘካ እድሜን አይደለም የሚመለከተው። ዘካ የሚመለከተው ገንዘቡ ዘካ የሚከፈልበት ደረጃ መድረሱን ብቻ ነው። ስለዚህ ከወላጅ የተወረሰ ሀብት ያለው ህፃን እንኳ ቢሆን በአሳዳጊው አማካኝነት ከገንዘቡ ላይ ዘካ ይወጣል ማለት ነው። ዘካውን ያልከፈለ የአራት ዓመት ምናምን የሚለውን ወንድሜ በሌላ መልኩ አይቶታል። እኔ ደግሞ ምንድን ነው ይሄ ሰው የአራት ዓመት ውዝፍ አለበት ነው ባጭሩ። አራት ዓመት ያልከፈለው ካለ ደይን ነው ያለበት፣ የድሃዎች ሐቅ አለበት። ስለዚህ ያንን ያልከፈለውንም አስቦ የዛሬውንም ጭምር አስቦ መክፈል ግዴታው ነው ማለት ነው። ለዘመድ መስጠት ይቻላል ወይ ዘካ? አዎ ይቻላል፣ እንዳውም ይመረጣል። የሚመረጥበት ምክንያት ደግሞ ድህነትን ስንቀንስ ከቤተሰብ ጀምረን መሆኑ ነው። ኢስላም ተጨባጭ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩት አስሰደቀቱ ዐለል ሚስኪን ሰደቃ ወዐላ ዚ ረሂሚ ሰደቀቱ ወሲላ። ለድሃ ሰደቃ መስጠት አዎ ሰደቃ ነው አሉ። ለዘመድ ከሆነ ደግሞ ሰደቃም ዝምድናም መቀጠልም ነው፣ ጣምራ ኸይር ነው ያለው ማለት። ስለዚህ ለቤተሰብ መስጠት ነው። እንደውም በዚህ ደረጃ ሰርተው ውጤታማ የሆኑ ምሳሌዎችም አሉ፣ ለመጥቀስ አስፈላጊ ባይሆንም ማለት። ምስኪን የሆኑ ዘመዶቻቸውን ዘካዎቻቸውን አሰባስበው እየሰጡ ወደ ስራ እንዲገቡ እያደረጉ ቤተሰባቸውን ለመለወጥ የሞከሩ አሉ ማለት ነው። ግን በዛ ላይ ሳያጥሩ ደግሞ በዘመድ ይመረጣል ተብሏልና እዛው ላይ ማጠር አለበት ሳይሉ ለሁለቱም ድርሻ እንዲኖረው ማድረጉ የተመረጠ ይሆናል እንጂ ለዘመድ መስጠት አይከለከልም። ዘካ በሙስሊሙ ላይ ብቻ ነው ወይ ለሙስሊሙ ብቻ ነው ወይ መስጠት ያለበት ካሉ በኋላ አንድ አባት ጨምሮ የተጠቀሟትን ቃል ቢያስተካክሏት ጥሩ ነው። ይሄ ከሆነ ትክክል አይደለም ብለዋል። ነገሩ ይኸው ነው፣ ደሞም ትክክል ነው። ዘካ ዒባዳ ነው። ልክ እንደ ሰላት፣ ልክ እንደ ጾም፣ ልክ እንደ ሐጅ የዒባዳ አካል ነው። ዒባዳ ስለሆነ ለማን መስጠት እንዳለበት በግልጽ አስቀምጧል። 8 ክፍሎች ናቸው። እኔ እነሱን ለመተንተን ያልፈለግኩት ቅድም በኡስታዝ ኢድሪስ ተገልጸው ስለነበረ ነው። እነመ ሰደቃቱ ልልፉቀራ ወልመሳኪን ወልዓሚሊን ዓለይሃ ወልሙአለፈት ቁሉብሁም። 8 ዘካ የሚገባቸው ክፍሎች ተገልጸዋል። ሁላቸውም ሙስሊሞች ናቸው። ይሄ ማለት ግን ከሙስሊም ውጭ ላለ ኸይር አይሰራም ማለት አይደለም። ኢስላም የሰው ልጆችን እንደ ሰው ልጅ ይመለከታቸዋል። ለሁሉም ኸይር መደረግ አለበት። አምልኮ ራሱን የቻለ መንገድ አለው። ሰፋ ያለ ኸይር ስራ መስራት ደግሞ ራሱን የቻለ መንገድ አለው። ስለዚህ ሰደቃ፣ ማንኛውም ሰደቃ ለማንም ሰው መሰጠት ይቻላል ከዘካ በስተቀር ያለው።
في كل كبد رطبة أجر بلوال النبي صلى الله عليه وسلم انكوانس كسو لج عالفو انكوانس سو قرطو لإنساسات انكوها بقموالن يعزز الإسلام عندت زانيا ينبرج سيت يوها قدقوادوست قبتا وها تمتها تتتها ستوتا وقدقوادو دار اتشالا يالون ارتبا فرسيلس عند وشاء يتشالو نبي صلى الله عليه وسلم ይሄ ውሻቆ እኔ እንደተማኝ ጠምቶት ነው እንዲህ የሚሰቃየው ብላ ወርዳ በጫማው አቀድታ መጣ አጠጣቸው አላህ በዚህ የተነሳ ምህረት አደረገላት ብለዋል ከሰው ልጅ አልፎ ማለት ለእንሰሳትም ጭምር ራህመት ማድረግ ለእጽዋትም ጭምር እንድጥልቀቱን ስናየው እስልምና በጣም ነው የሚገርማቸው እና እንደዛ ነው ዘካ ግን ራሱን የቻለ ምክንያት አለው ግን በተዘዋዋሪ كإسلام وجه يالو كفلوچم بزكاة تقامي ميهونو بتمن قدال بزكاة يتنسى امي قواقوامو سووچن ورالو سي قواقوامو درجت وچن يقواقو مالو تقوامات نورات چوال سرات نياس فلقات چوال بالمو آئي فلقالو يهي دمو مو يامي بالو حيمانو تنا ملكن اي ملكت وكاتنا چلو تانو يعني كمان نمغا منوري چالال مسراتي چالال حيمانو تيراسينو مدرو على دمو عبرن نور الله الله عز وجل لا ينهاكم الله بقلت بقرآن سياس كمتو عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم إلى بهاي ما نوتي على توا قواتشهنا لمن مسلم هنا تشوفلاتشو على وقواتشهنا لم يقاتل كاقراتشو على بارراتشو سووچن بقو أطوال الله تشوفلو الله هيكلك لاتشوهم بقو موال تشلال لاتشو اندهم تفلاقينو خير موالكو سووچنم لبوناچون يغزال انا ايهي بزي ملكو ليتاي يغبال قدمان دوندمي زكا يالسته سو كاسلام وچي ني تبالو دغامي يتاي بلوال زكا يالسته كاسلام وچي نو يميل قال التناغرنا ودفيتم ان ننغرم اسلام استمروتم سلاله هنا مالن جن زكا يالسته سو اسجددن انقبلوالن بلو ابو بكر الصديق ادرغوتال ايهي دغمو اند هج مالتنو ግብር ያልሰጠን አስገድዶ አስሮ መንግስት እንደሚቀበለው እስላማዊ ስርዓት ውስጥ ባለ ደሞ ሁኔታ ዘካን ካልሰጠ አስገድዶ ይቀበላል ማለት ነው ይሄ ግልጽ ሊሆን ይገባል የሚደባቅ ነገር አይደለም የዘካ ንሳብ በእኛ ሀገር የዘካ መጠን በብር ደረጃ እንዴት ነው የሚል ጥያቄ ተነሷል አልፈው ነበር ይሄ ንሳብ ድርሃምና ዲናር እየተባለ ይነገራል ሚስቃል ይባላል ሚስቃል የሚለው እንኳንቋ ሰፊው ማህበረሰብ አያቀውም ድርሃምንም አናቀውም 200 ድርሃም የሚባለው ነገር የድሮ ቋንቋ ነውና ምንድነው የሚል ነው የተነሳው ጥያቄ ድርሃምና ዲናር የሚለው ጭንቀት ውስጥ መግባት እንዳትቸገር ባጭሩ መልሼ ነበር አሁንም ለማስተዋወስ ያህል 20 ሚስቃል ወይም 20 ዲናር ማለት በዘመናችን ግራም 1 ዲናር 4 ግራም ከሩብ ነው 4 ግራም ከሩብ ሲባዛ በ20 85 ግራም ነው 85 ግራም በአሁንቱ ሰዓት ያንተ ዘካ ደርሶ ከሆነ በወቅቱ ዋጋ ተተምኖ ዘካ ይወጅብበታል ማለት ነው ለምሳሌ እንበልና ቀደም ተከሻለሁ እንግዲህ ወርቁ ደረጃዎች ሊያያሉ 21 18 ምናምን ይባሉ አሉ ተመራጩ ዛሬ ዑለማዎች እንደያሉ እንዳሉት 18 ነውና 18 ዋጋው ትላንትና ለምሳሌ በቴሌቪዥን 299 ብር ነው ሲል ነበር እንደዚህ አይነት ዋጋዎችን ይዘን የብሔራዊ ዋጋዎቹ ደግሞ ይበለጠ ወጥ ያረጉታል ምክንያቱም ሽያጩ ከፍ ዝቅ ስለሚልና ስለሚያቸገር ማለት ነው ይሄንን ተጠቅመን 390 ማን 299 ወይም 300 ብር የ1 ግራም ዋጋ ነው ካልን በ85 ታባዛዋለ ይሄን ያክል ብር ያለውና ከዚያ በላይ እስከፈለገው ድረስ ይሁን ያለው ዘካ ወጅቦበታል ስንት ያወጣል ከ205 ነው ወይም በ100 2.5 ነው ባጭሩ በ100 2.5 ዘካ ማውጣት በእያንዳንዱ ሙስሊም ላይ ግዴታ ይሆናል ማለት ሴት ልጅ በጌጥ ወርቋ ወርቆቿ ላይ ዘካ ማውጣት አለባት ወይ? ወርቁ እንደ ጌጥነትና እንደ ብር መያዣ የምትጠቀምበት ከሆነ ይለያል ወይ የሚል ነው ጥያቄው። በጌጥ ወርቋ ማውጣት አለባት የለባትም እንግዲህ ፉቃሃዎች ማከለ የተለያየ አመለካከት ነው ያለው
ካሉት የሐዲስ ማስረጃዎች አኳያ سنመለከት የጌጥ ወርቅ ተንቀሳቃሽ አይደለም ዘካ ተንቀሳቃሽ ነገር ላይ ነው የሚወጀው ሚለወጥ ሚሸጥ ማለት ነው ወይ ደግሞ የመረት ግባት ሚመረት ማለት ነው ወይ እንሰሳት እንደዚህ አይነት ካልሆነ በስተቀር እንትን ነው ግን በጌጥ ወርቅ ቅርጽ እየተሰሩ ለብር ማከማቻ የሚገለገሏቸው ከመገልገያ በላይ ከማጌጫ በላይ የሚጠቀሟቸው ነገሮች ካሉ እነዚያ ላይ ዘካ መክፈል ዋጅብ ይሆናል ማለት ነው ዘካው የሚከፈለው እስከዛሬ ሌሎቹ ነገሮች ላይ እንደሚከፈለው ነው ዘካ ላለመክፈል የዘካ መክፈያ ሰዓቱ ሳይደርስ ገንዘባቸውን በተለያየ ቋሚ ንብረቶች የሚለውጡ ሰዎች አሉ። ይህ እንዴት ይታያል የሚል ጥያቄ ቀርቧል። ቀደም ሲል ደግሞ አንድ ያልተመለሰ ጥያቄ የሚመስለኝ የመኪና 4-5 የግል መኪና ያላቸው ይኖራሉ ከመደበኛው ደው ለህይወት አስፈላጊ ከሚባለው ባሻገር በጣም ብዙ 10 መኪና ያለበት ቤት ሊኖር ይችላል የፋብሪካ ያላቸው ሰዎች ይኖራሉ የንግድ ሸቀጥ በጣም ከፍተኛ ስቶክ ያላቸው ሰዎች ይኖራሉ እና እነኚህ ሰዎች የነሱ ዘካ እንዴት ነው የሚታየው የሚልም ጥያቄ አለ ሁለቱን አንድ ላይ ቢመልሱልን ጀምረው ዘካ ለማክፈል ገንዘባቸውን በቋሚ ንብረት ላይ የሚያደርጉ የሚለው ላለመክፈል በሚል ከሆነ መክፈሉ ይወጅብባቸዋል ነው የሚሉት ዑለማዎች ላለመክፈል ላሽሽ በሚል ከሆነ ማለት ነው እቅዳቸው አጋጣሚ ሐጃ ተፈጥሮባቸው የተሰበሰበ ብር ነበር ቤት መግዛት ፈለገ ቤት ገዛ ዘካ የለበትም ግዜው ሳይደርስ ከሆነ መኪና መግዛት ይፈልግ ነበር ገዛ የለበትም ለመሰረታዊ ፍላጎቱ አውሎታልና ማለት ይሄ ዘካ መጥቶ ሳይይዘኝ በፊት ቶሎ ብዬ አንድ ነገር ላይ ላድርጋት በሚል ከሆነ ዘካው ይዞታል ከወዲሁ ነው ቋሚ ንብረቶች ከመሰረታዊ ፍላጎት በላይ 3-4 መኪና ያለው የፋብሪካ መኪናዎች የንግድ እንትኖች የሚል ነገር አለ እኔ እስከማውቀው ድረስ ከፊቅህ الاسلامي እነዚህ ንብረቶች የሚገለገልባቸውና የሚሸጡ ማይለወጡ እስከሆኑ ድረስ ዘካ የለባቸው ሁለት መኪና ሊያስፈልገው ይችላል 5 ሊያስፈልገው ይችላል ፋብሪካ ሆኖ ደግሞ 10 20 30 ሊያስፈልገው ይችላል እነዚያ መኪኖች የፋብሪካውን ስራ የሚያመላልሱ እንጂ ራሳቸው ሸቀጥ ሆኖ የሚሸጡ የሚለወጡ ካልሆኑ በእነሱ ላይ ዘካ የለም በሚያመላልሱት ንብረት ላይ ነው ዘካው የሚኖረው ወይ ደግሞ መኪና ኖሮት የትራንስፖርት አገልግሎት የሚሰጥ ይሆናል መኪናው ራሱ ዘካ የለበትም በሰጠው አገልግሎት የሚያገኘው ብር ግን ተጠራቅሞ የዘካ ደረጃ ላይ ከደረሰ ዘካ አለበት ይሄ ምክንያቱ ለምንድን ነው እነዚህ ንብረቶች ከሌሉ ሰውየው ገቢ የለውም ማለት ነው እነሱ ደግሞ ቋሚ ንብረቶች ናቸው እንደውም ጥገና የሚያስፈልጋቸው ናቸው ስለዚህ ታዳጊ ወይም ናሚ ብሎ የሚጠራው በእስላም ያልሆነ ገንዘብ ዘካ አይመለከተውም ነው ሰላም አለይኩም ወራህመቱላህ እኔ ገይቶ ዘካ ዲው የሚያስችል ገንዘቦች እንደማንነት በዘረፋም ሊመጣ ይችላል በምንም ሊመጣ ይችላል ገንዘቡ ዘካ ላይ ሊሆን ይችላል እና ከዛ ሌላ ዘካ ላይ ሊሆን የሚችል ገንዘቦች ካሉ እነሱ ያደረሩልኝና ወደ የመጀመሪያው ጥያቄ ግን ሰውየው እንደው ጥያቄህንም ላስተካክልልህና ከሐራም ያመጣው ገንዘብ ዘካ ሊወጣለት ይገባል ወይ በሚል አስተካክለው እንግዲህ ዘርፎም በለው ቀምቶ ጉቦም ተቀብሎ በምንም መልኩ ህገወጥ በሆነ መንገድ የመጣ ገንዘብ እንኳንስ ዘካ ሊሰጥ ቀርቶ ከዚያ ገንዘብ ላይ ለሱም ያገንዘቡ አይደለም ያገንዘብ ግዴታ የሚሆነው ለባለቤቱ መመለስ ነው ወዳ መጣበት ቦታ በፈለገው መንገድ ይመለስ እንዴት ልመለስ አይበለኝ እኔ መመለስ ግዴታው ነው ይሄ ነው